ሰላም የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በአዲስ ቪዲዮ መጥቻለሁኝ። የተለያየ አትክልቶችን ተጠቅሜ በቤቴ ውስጥ እንዴት አድርጌ አትክልት እንደምሰራ አሳያቸዋለሁ። እንግዲህ እኔ ተጠቅምኳቸው ግብአቶች ሽንኩርት፣ ዘይት፣ ካሮት፣ ዝኩኒ፣ ቲማቲም፣ ትንንሽ ጥቅል ጎመን፣ ቃሪያ፣ ክራከር፣ ደረቅ ዳቦ፣ ቆንዶ በርበሬ፣ ሮዝመሪ እና ጨው ናቸው። እንግዲህ በመጀመሪያ መጥብስበትን መጥበሻ አዘጋጅቻለሁኝ። ዘይት ነው መጨመረው መጀመሪያ። ከዛም በኋላ ዘይት ከጨመርኩ በኋላ ካሮት ጨምራለሁ። መጀመሪያ ካሮቱን የጨመርኩት ትንሽ ካሮት ለመፍሰል ትንሽ ጊዜ ስለሚወስድ ካሮቱን ትንሽ ጠበስ ጠበስ አድርጓለሁ በዘይት። እንግዲህ አትክልት ለጾም ጊዜ ብቻ ሳይሆን በፍስክ ጊዜ በማንኛውም ሰዓት አትክልት ብንመገብ በጣም ጤናማ ነው። ከዛ በመቀጠል ዝኩኒን እጨምራለሁኝ። ዝኩኒውንም እንደዚሁ ከካሮቱ ጋር አብሬ ትንሽ ጠብስ ጠብስ አረጋለሁ። በጣም አልጠብሰውም፣ ትንሽ የነ ጠብስ ጠብስ ማረገው። በጣም መብሰል የለበትም። ከዛ እንደዚች መሃሏን ገለጥ አድርግና ቲማቲም እጨምራለሁ። ምክንያቱም ቲማቲም ውሃ ሊኖረው ስለሚችል ውሃውን እንዲመጥልኝ ትንሽ የለብቻ ጠበስ አድርገዋለሁ ቲማቲሙን። ውሃው መጠጥ ካደረገ በኋላ አንድ ላይ ሁሉንም አዋህዳለሁ። እንደዚህ አድርጌ ጠብሰዋለሁኝ። ከዛ በመቀጠል ትንንሽዬ ጥቅል ጎመን ጨምራለሁ። እነዚህ ትንንሾቹ የጥቅል ጎመን ትንሽዬ ሰንጠቅ ሰንጠቅ አደርጋቸዋለሁኝ ጣዕም እንዲኖረው። ሙሉውን ድፍኑን አልጨምርም። ከዛም በኋላ ትልቁን ጥቅል ጎመን በትልቁ ከተፈ ያዘጋጅቻለሁኝ እሱን እጨምራለሁ። እንግዲህ እንደምትከተሉ እንደምትመለከቱት ብዙ አላበስለውም፣ ጠበስጠበስ ነው ማደርገው። ከዛ በመቀጠል ሽንኩርቴን እጨምራለሁ። ሽንኩርቱን በኋላ ላይ ነው የምጨምረው፣ ምክንያቱም በጣም እንዲጠበስ ስለማልፈልግ። እንግዲህ ተመልካቾቼ እንደምትመለከቱት በጣም ቆንጆ ሆኗል። እዛ ጨው እጨምራለሁኝ። ከዛ በመቀጠል ቆንዶ በርበሬን፣ እዛ ሮዝመሪ። ሮዝመሪ ለሚጠባበሱ ነገሮች በጣም ቆንጆ ነው፣ ጥሩ ጣዕም ይሰጠዋል። እዛ ሁሉንም አዋህዳለሁ። እንግዲህ እንደምትመለከቱት አትክልት ብንመገብ በጣም ጤናማ ነው። በጾም ጊዜ ብቻ ሳይሆን በፍስክ ጊዜም በቤታችን ውስጥ አትክልት ሰርተን ብንመገብ በጣም ቆንጆ ነው። በጣም ቀላል ነው፣ ጊዜ አይፈጅም። ቃሪያ ጨምራለሁኝ። ቃሪያውን ብዙ እንዲበስል አልፈልግም።
እንግዲህ እንደምታዩት አትክልቱ መልኩን እንደያዘ ነው። ብዙ አላበሰልኩትም፣ መብሰል የለበትም። ከዛ በመጨረሻ የተቆራረጡ ዳቦዎች ጨምራለሁኝ። ቆንጆ ነው፣ ጣዕም ይሰጠዋል። ዘይትም ትንሽ ከበዛበት ዳቦ ሊመጥልናል። ስለዚህ ካለን እሱን መጠቀም እንችላለን። እኔ ግን ስለምወድ እሱን አድርጌያለሁ መጨረሻ ላይ። ከለሩን እንደያዘ ግሪን እንደሆነ ነው። እስቲ በሳህን ላይ አድርገን ደግሞ ምን እንደሚመስል እንየው። እንግዲህ እንደምትመለከቱት በጣም ቆንጆ ነው። በጣም አልበሰለም፣ በጣም ብዙ ጊዜ አይፈጅም። እንግዲህ እናንተም በቤታችሁ ውስጥ ሰርታችሁ ሞክሩት። ቪዲዮ እንደወደዳችሁ ተስፋ አድርጋለሁኝ። በጣም ቆንጆ ነው። እኔ በጣም ነው የወደድኩት። ስለተመለከታችሁኝ አመሰግናለሁኝ። ላይክ፣ ሼር፣ ሰብስክራይብ አድርጉ። አስተያየት በመስጠት አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።